ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ያዛችሁ ሰዎች ሐዋርያት ሥራ ምዕራፍ 2 እንከፍታለን። ሐዋርያት ሥራ ምዕራፍ 2 ሁሉም በመንፈስ ቅዱስ ተሞሉ። ሁሉም በመን ተሞሉ? በመንፈስ ቅዱስ። እሺ። መንፈስም እንዲናገሩ በሰጣቸው መጠን እችን ቃል ያዟት። በሰጣቸው መጠን እሺ በሌሎች ቋንቋዎች ይናገሩ ጀመር። ክብር ለኢየሱስ ይሁን። አሜን። ዛሬ ማውራቹ ስለ መንፈስ ቅዱስ ኃይል ነው። አሜን። ከዛ በኋላ በመንፈስ ቅዱስ ኃይል ትንቢት ስትናገራለህ። በመንፈስ ቅዱስ ኃይል ሰዎችን ነጻ ስታወጡ ያለው። አሜን። በመንፈስ ቅዱስ ኃይል ሙታንን ስታስነሱ ያለው። አሜን። በመንፈስ ቅዱስ ኃይል ቀንበሮችን ስትሰባብሩ ያለው። አሜን። በመንፈስ ቅዱስ ኃይል ሰዎችን ከጨለማ ስትናጠቁ ያለው። አሜን። በመንፈስ ቅዱስ ኃይል። አሜን። ክብር ለኢየሱስ ይሁን። እኔ ጋር አብራችሁ በሉት። ሁሉም በመንፈስ ቅዱስ ተሞሉ። መንፈስም እንዲናገሩ በሰጣቸው መጠን በሌሎች ቋንቋዎች ይናገሩ ጀመር። ክብር ለኢየሱስ ይሁን። አሜን። ቁጥር 14 እንስከምበው። በዚህ ጊዜ ጴጥሮስ እሺ ከ11ዱ ጋር ተነስቶ ቆመ። ድምጹንም ከፍ አድርጎ እንዲህ ሲል ለሕዝቡ ተናገረ። ለሕዝቡ ተናገረ። ክብር ለኢየሱስ ይሁን። ዛሬ ስለ መንፈስ ቅዱስ ኃይል ሳወራችሁ መንፈስ ቅዱስ አንድ ሰው ላይፍ ላይ ሲመጣ በረምስ መንፈስ ቅዱስ ባንድ አማኝ ህይወት ላይ በኃይል ሲመጣ ዝም ካልክ የመጣው መንፈስ ቅዱስ አይደለም። መንፈስ ቅዱስ ባንድ አማኝ ህይወት ላይ ሲመጣ የመጣበት ሰው ዝም ማለት አይችልም። በመንፈስ ቅዱስ የተነቃቁና የተሞሉ ሰዎች ሁሉ ጊዜ ኢን ስፒሪት የሚንቀሳቀሱ ሰዎች ዝም የማይሉ ሰዎች ናቸው። because holy spirit ሲመጣ ብቻውን አይደለም የሚመጣው፣ ከምትናገረው ነገር ጋር አብሮ ነው የሚመጣው። አሜን። በደም ስሙኝ። በእነሱ አማርኛ በእነሱ ሂብሩ ተናገረ አይደለም የሚለው፣ እንዲናገሩ በሰጣቸው መጠን። የሚናገሩትንም የሰጣቸው ስፒሪቱ ነው። ሶ መንፈስ ቅዱስ አንተ ላይፍ ላይ ሲመጣ ብቻውን አይደለም የሚመጣው፣ የምትናገረውንም ጭምር ይዞ ነው የሚመጣው። ናው ፕሮፌሳይ ስታረጋያቸዋል። አሜን። ስለሚመጣው ዘመን ስታወራያቸዋል። አሜን። ስለሚመጣው ሪቫይቫል ስታወራያቸዋል። So, Holy Spirit, God, ትክክለኛ ፌሎሺፕ ያላቸው ሰዎች የሆሊ ስፒሪት ማኒፌስቴሽን በህይወታቸው ላይ የምትያቸው ሰዎች ሁሉም ጋር ስትመጣ እንደ አይነት ካራክተር አለ። ሁሉም ዝም በሉ ብትላቸው ዝም የማይሉ ሰዎች ናቸው። በረምስ በሁሉም ምን ሞላባቸው? መንፈስ ቅዱስ። በሁሉም መንፈስ ቅዱስ ሞላባቸው ካለ በኋላ ሁሉም ጋር ግን የሚናገሩትን ሲሰጣቸው እንዲናገሩ በሰጣቸው መጠን ይላል። ሁሉም ጋር ተሞልቷል። ፒተርና የሆነ ሰንበዲ ግን እኩል የሚናገሩትን ነገር አንድ አይነት ነገር አልሰጣቸውም። ምናልባት ፒተር 3 ሰዓት ሙሉ የሚያወራው ነገር ሊሆን ይችላል የተሰጠው። የሆነኛው ሰንበዲ ደግሞ የ10 ደቂቃ ሜሴጅ ብቻ ሊሆን ይችላል ሊያወራ የተሰጠው። ሶ የተሰጣቸው በመናቸው መጠን ነው፣ እንዲናገሩ በተሰጣቸው መጠን። ሄሎ። የተሞሉት 120ዎቹም ነው ሲናገሩ መታያቸው፣ ግን በመናቸው መጠን ነው። ማለት እንደው ልንገራችሁ the more holy spirit ጋር የተነካካ ነገር ያላቸው ሰዎች ሁልጊዜ ከመንፈስ ቅዱስ ጋር የተነካካ ነገርና በጣም ከመንፈስ ቅዱስ ጋር የተጣበቀ ነገር ያላቸው ሰዎች the more የሚናገሩት ነገር አላቸው። ከነገርናችሁ ከመንፈስ ቅዱስ ጋር ያላቸው ግንኙነት ግን የተቆራረጠ፣ ምሳሌ ዛሬ ጸልየው ከሳምንት በኋላ ቸርች ሲመጡ ፕሬየር ትዝ የሚላቸው ሰዎች ካንተ ጋር እኩል ማውራት አይችሉም። because እነሱም የሚያወሩት በተሰጣቸው መጠን ነው። The more daily በሆነ ቁጥር ፌሎሺፕ daily የምታወራው ነገር ይኖርሃል። daily የሚጨምር ነገር ማውራት ተጀምራል። so መንፈስ ቅዱስ አንተ ላይፍ ላይ ሲመጣ በብቸኝነት ከመጣበት ምክንያት መካከል አንዱ ልንገረ፣ እንድትናገር ነው የሚመጣው። ምሳሌ ብሉይ ኪዳንን ስታወሩ የእግዚአብሔር መንፈስ መጣበት ይልህና ከዛ የሚናገረውን ይነግርሃል። ትንቢት ምን አለ? ሁሉንም የብሉይ ኪዳን ሜሴጆች ያቸው የእግዚአብሔር መንፈስ መጣበት ካለ በኋላ መንፈሱ የመጣበት ፐርፐስ ላለ ከዛ በኋላ የሰዎችን አክሽን ነው የምታየው። ወይ ትንቢት ሲናገሩ ወይ አንበሳ ሲገነጥሉ ወይ ሰምቲንግ ሲያደርጉ ነው የምታያቸው። ሆሊ ስፒሪት አንተ ጋር ሲመጣ ብቻውን አይደለም የሚመጣው፣ የምትናገረውን ነገር ይዞልህ ነው የሚመጣው። አንድን ጠንቋይ ካፌ ውስጥ ብታገኘው ኖርማል ሰው ነው። ልክ ነኝ? አንድን ጠንቋይ ሙሉ ከተማው የሚገብርለት ጠንቋይ ካፌ ውስጥ ብታገኘው ኖርማል ነው። ጠንቋዩ መለፍለፍና መዘባረክ ሲጀምር መዘባረክ ጀመረ ለምትለው አውሊያው መጣ ነው የምትለው። ልክ ነኝ? because spirit who የሚመጣው
የሚናገረውን ነገር ጭምር ይዞለት ነው። ስፒሪቱስ ካልመጣ ድረስ ጠንቋዩ ያንን ነገር መናገር አይችልም። መንፈስ ቅዱስ የመጣ ታይም ላይ የምትናገረው ነገር አንድ ሲደመር አንድ አይሆንም። የምትናገረው ሁለት ሲደመር ሁለት አይሆንም። ቢኮዝ ሲመጣ እንኳን የምትናገረውን ነገር ይዞልህ ነው የመጣው። ዛሬ ትንቢት ስትናገረው ያለው፣ በሚመጡ ዘመናዎቻችሁ ላይ ስትናገረው ያለው፣ በሚመጣው ስራችሁ ላይ ስትተነብዩ ያለው፣ በሚመጣው አገልግሎታችሁ ላይ ስትተነብዩ ያለው። Hello? So Holy Spirit, አንተ ላይፍ ላይ ሲመጣ የምትናገረውን ነገር ሊሰጥህ ነው የሚመጣው። ምን ማለት መሰለህ? ምናልባት የለመርከው አማርኛ ሊኖር ይችላል፣ የለመርከው ኦሮምኛ ሊኖር፣ የለመርከው ሀዲያኛ ሊኖር ይችላል። The moment Holy Spirit የመጣ ታይም በዛው በለመርከው ሀዲያኛ የምትናገረውን ይሰጣል። በዛው በለመርከው አማርኛ የምትናገረውን ይሰጣል። በዛው እና ኢየሱስ ለሆሊ መንፈስ ቅዱስ ያወራቸው እኮ እሱ የመጣ ሰዓት አለ። ማንንም አስተማሪ ላይ ያስፈልጋችሁ ይችላል። ቢኮዝ እሱ ራሱ የምትናገሩት ምን ይላችኋል? ከነገራችሁ በሸንጎ ፊት ያቀርባችኋል አላችሁ። በሸንጎ ፊት ስትቀርቡ ምን እናገራለን ብላችሁ ምን አትሉ? አታስቡ። ቢኮዝ እሱ ራሱ በእናንተ ውስጥ ምን ይላል? ቢኮዝ መንፈስ ቅዱስ አሁን የምትናገረው ኖርማል አማርኛ ከሆነ ትምህርት ቤት ከሆነ ሰንበዴ ተማርኩ አማርኛ አይደለም። ሆሊ ስፒሪት የመጣበት ታይም ላይ የምትናገረውን ጭምር የሚሰጠህ እሱ ነው። አሜን። አልሰማችሁ? የምትናገረውን ጭምር የሚሰጠህ እሱ ነው። ሶ መንፈስ ቅዱስ ጋር ዴይሊ የሆነ ፌሎሺፕ ያላችሁን ሰዎች በደም ስሙ። በሁሉም ላይ ምን አለ? መንፈስ ቅዱስ ሞላባችሁ። በስንት ሰዎች? 120 ሆነው ነው አይደል ስጠል ይነበሩት? 120 ሆነው መንፈስ ቅዱስ ምን አለባቸው? ሁሉም ግን የሚናገሩት ነገር እኩል አይደለም። ከነገርናችሁ ኢቨን አንዳንዶቹም እንደተናገሩ እንኳን አይገባንም። ነገር ግን ከመንፈስ ቅዱስ ጋር የተጣበቀና የተነካካ ነገር የነበረው ጴጥሮስ ሐዋርያት ሥራ 2 ላይ ከነሱ ጋር መንፈስ ቅዱስ እኩል ተቀብሎ ከነሱ ጋር እኩል መንፈስ ቅዱስ ተሰጥቶት እዛው ሐዋርያት ሥራ 12 ላይ 11 ቆሙ አሉና 11 ተናገሩ አይደለም፣ ጴጥሮስ ብቻውን መናገር ጀመረ። ከነገርናችሁ 11 አብረውት አሉ፣ 11 ቆሙ፣ ፒተር ብቻውን ማለት ጀመረ፣ መናገር ጀመረ። ቢኮዝ ፒተር የተሰጠው ከነሱ የሚበልጥ ነው። ሶ ፒተር ልክ ሐዋርያት ሥራ 2 ላይ አወራና 3000 ሰው ማድረክ አይደል? ሐዋርያት ሥራ 3 ላይ ሰው ያቆማል ሲባል አሁንም አላቆም። የምንሰጥህ ብርና ወርቅ የለንም፣ የምንሰጥህ ግን እጅና እግር አለን። ሰው ሐዋርያት ሥራ 3 ላይም ያወራን 4 ላይም ሲገባ ያወራ 5 ላይም የማያቋርጥ ሜሴጅ ሲሰጣቸው ያለው የማያቋርጥ መልእክት ሲሰጣቸው ያለ የማያቋርጥ መልእክት ሲሰጣቸው ያለ የሆነ በደምስም 120ዎቹ ደቀ መዝሙሮች ናቸው፣ 12ቱ አፖስትሎች ናቸው። በፒተር አፖስትልነትና በ11 መካከል ልዩነት የለም። ባይብል ግን ልዩነቱን ሲነግር 11ዱ ቆሙ አለ፣ ፒተር ማውራት ጀመረ። ከነገርናችሁ 12ቱም እኩል የተሞሉት የሚያወሩት ነገር ጋር ስትመጣ ግን 11 ቋሚ ናቸው፣ ፒተር ነው የሚያወራው። ሄሎ። የሚያወራው ማን ነው? ፒተር ነው። ሐዋርያት ሥራ 3 ላይ ምስትገባ ሽባውን ሰው የይቶት ዮሐንስ ዝም ሲል የሚያወራው ፒተር ነው። ዛሬ መንፈሳዊ አቅማችሁ እንዲጨምር ጸልያለሁ። አሜን። ዛሬ መንፈሳዊ ደረጃችሁ እንዲጨምር ጸልያለሁ። አሜን። መንፈሳዊ ደረጃችሁ በኢየሱስ ስም ኃይል እንዲጨምር ጸልያለሁ። አሜን። በኢየሱስ ስም ኃይል እንዲጨምር ጸልያለሁ። አሜን። ዘፍጥረት 1ን ያላነበበ ሰው አለ? ዘፍጥረት 1ን እግዚአብሔር ሰማይና ምድር ፈጠረ፣ ብርሃን ይሆናል፣ ጨረቃ ይሆናል፣ እንደዚህ ይሆናል የሚለውን ሁላችሁም ታውቃላችሁ። ዘፍጥረት 1 ውስጥ ግን አንዳንድ ሰዎች የማይገባቸውን ነገር ልንገራችሁ። ዘፍጥረት 1 ላይ ሂብሩ የሚባል ቋንቋ አልተፈጠረም። ዘፍጥረት 1 ላይ አዳም የሚባል ነገር የለም። ዘፍጥረት 1 ላይ ግን እግዚአብሔር ብርሃን ይሁን ብሏል። ብርሃን ይሁን ሲል ሂብሩ በሌለበት ዓለም ውስጥ ነው ብርሃን ይሆናል። የሰው ላንጉጅ የለም እዛ ስፍራ ውስጥ። ሶ ሙሴ የግብጽን ቋንቋ ያውቃል፣ የእስራኤሎችን ቋንቋ፣ የጄዊሽ ቋንቋ ያውቃል፣ የአይሁድ ቋንቋ ያውቃል። ሶ ጋድ በጄዊሽ በግብጽም ላንጉጅ አይደለም የተናገረው። ብርሃን ይሁን ሲል ግን ሙሴ ሰምቶታል። አንዳንዶቻችሁ መንፈስ ቅዱስን ለምን እንደማሰሙ ታውቃላችሁ? መንፈስ ቅዱስን የማሰሙበት ምክንያት ያንተን አማርኛ ስለምጠብቅ ነው። አየ እግዚአብሔር ከዘመን ዘመን ዘመናት በፊት ሰው ሳይፈጠር ብርሃን ይሁን ሲል ሙሴ ሰማው። ምናልባት እዛ ስፍራ ላይ ሌሎች ኤንጅሎች አልሰሙም። ዛሬ መንፈሳዊ ላንጉጅን አንደርስታንድ እንድታረጉ ጸልያለሁ። መንፈሳዊ ቋንቋ እንዲገባችሁ ጸልያለሁ።
መንፈሳዊ ቋንቋ እንዲገባችሁ ጸልያለሁ። አልሰማችሁም? አልሰማ መንፈሳዊ ቋንቋ እንዲገባችሁ ጸልያለሁ። እዛ ስፍራ ላይ ሰው የለም። ብርሃን ይሁን ሲል ዘፍጥረት ላይ ሰው አለ? ሶ ጋድ በምን ቋንቋ ብርሃን ይሁን ያለ ይመስላል? አንዳንድ ሰዎች ከነሱ አንደርስታንዲንግ ከነሱ አስተሳሰብ ከፍ ብለው የእግዚአብሔርን ዓለም መረዳት ይችላሉ። ከነሱ ኢትዮጵያዊነት ስሜት ወጥተው ከነሱ ላንጉጅ ወጥተው ጋድን መረዳት ይችላሉ። ምሳሌ ምን ማለት መሰላችሁ? አሴ ፕሮፌት ምናልባት ማውሮም ነገር አንዳንድ ፕሮፌቶች ላይ ይገባችሁ ይችላል። ክላስ የምንለው ነገር አለ። ሰዎች በሰው ክላስ ውስጥ ሊንቀሳቀሱ ይችላሉ። ሰዎች በኤንጀሊክ ክላስ ሊንቀሳቀሱ ይችላሉ። ሰዎች ደግሞ በጋድ ክላስ ይንቀሳቀሳሉ። በጋድ ክላስ ውስጥ የሚንቀሳቀሱ ሰዎች ከኔ ጋር ናችሁ? በጋድ ክላስ ውስጥ የሚንቀሳቀሱ ሰዎች አንተ ጋር መጥተው እግዚአብሔር እንደዚህ ይለኛል አይደለም የሚሉ እግዚአብሔር መጥቶ ምሳሌ እግዚአብሔር አንተ ጋር ቢመጣ እኔ ካልኩት ውጭ ምንም አይሆንም ነው የሚለ። በጋድ ክላስ የሚንቀሳቀስ ሰው አንተ ጋር ሲመጣ እኔ ካልኩት ውጭ ምንም አይሆንም ነው የሚለ። ቢኮዝ በጋድ ክላስ ነው የሚንቀሳቀስ። ኤልያስ ጋር ሲመጣ ሕያው እግዚአብሔርን ይላል እኔ ካልኩት ውጭ ማለት 7000 ቅሬታ ነቢያት እኮ አሉ እነሱ እያሉ እኔ ካልኩት ውጭ ቢኮዝ የሰውየው ክላስ ነው። እና ሙሴን ሲመጣ እግዚአብሔር ሆይ ለምን ብርሃን ይሁን ሲል በሂብሩ ሳይናገር እግዚአብሔር በሌላ ላንጉጅ ሳይናገር ሙሴን ለምን እንደገባው ልንገራችሁ። ዮሐንስ መጥቶ በመጀመሪያ ቃል ነበረ ብሎ ሲያወራ እዛ ስፍራ ላይ ጋር የተናገረውን ነገር ማን አልነገረህም? ዮሐንስ አልነገረህም። ሙሴ ግን አብራርቶ ነግሯል። ብርሃን ይሁን ሲል ምንም አይነት እንትን አልነበረም። ሆይ ለምን ሙሴን ለምን እንደነገራችሁ ልንገራችሁ። እግዚአብሔር መጣና ሙሴን እንደዚህ አንተን አለው አምላክ አድርጌሃለሁ አለው። አንተ ምን አድርጌሃለሁ? አው ሂብሪው እንግሊዘኛ አማርኛ የማይገባበት ዓለም ሰውየው ጋድ ቢያወራ እንኳን አንደርስታንድ ማድረግ ይችላል። አልሰማችሁ? እግዚአብሔር ቢያወራ እንኳን ምን ማድረግ ይችላል? አንደርስታንድ መስማት ይችላል። አንደርስታንድ ማድረግ ይችላል። ሰውየው ብርሃን ይሁን ሲል አለ ጋድም ምን አልኩት? በደንብ ስሙኝ። እግዚአብሔር ሰማይና ምድርን በፈጠረበት ታይም ላይ ምድር ይሁን ሲል ቡቃዮች ይብቀሉ ሲል ቡቃዮች በቅለው ምድር ተፈጥራ ብዙ ሺህ ዓመታት አስቆጠራ ነው ሙሴ ጋር የደረሰችው። ሙሴ ግን እግዚአብሔርን ሲሰማው ናው እንደሰማው አድርጎ ነው የነገረን። ዲፈረንሱ ልንገራችሁ። ምሳሌ እኔ ከአስር ዓመት በፊት ያወራሁትን ነገር ከአስር ዓመት በፊት ነው የምሰማኝ። ናው አንተ ብሰማው ፕሮፌት እኮ ከአስር ዓመት በፊት ተናግሮ ነበር ነው የምትለው። እየገባችሁ ነው? ሙሴ ምድር ናው እንደተፈጠረች አድርጎ ሰማሁት ነው ያለው። ቢኮዝ ስፒሪት ሬለም ላይ ታይም የሚባል ነገር የለም። ነገ የሚባል ቀን የለም። ትናንት የሚባል ቀን የለም። ሶ ሙሴ እዛ ክላስ ውስጥ ስለነበር እግዚአብሔር የሚናገረው ነገር ሁሉ ይገባዋል። እና ጋድ ለራሱ እኮ ስለ ሙሴ ሲያወራ ሙሴ አለ አንተን እዛኛው ተራራ ላይ ሄጄ ሙት ካላልኩህ አለው ትውልዱ ያመልክሃል አለው። ቢኮዝ ክላሱ ተቀይሯል። ያንተ መንፈሳዊ ክላስ ሲቀየር ያለ አልሰማችሁም ሲቀየር ያለ አንድ ያገል ለይቃችሁ መጽሐፍ ቅዱስ እንደዚህ ይላል አይደል? በሙሴ ሥጋ ማንና ማን ተከራከሩ ይላል? ሚካኤልና ሉሲፈር አይደል? ሆይ ለምን ተከራከሩ ይመስላል? የሙሴ ሥጋ ውስጥ ምን አለበት? ሆይ ለምን በአብርሃም አልተከራከሩ? ቢኮዝ ዴመን ራሱ ሙሴ ውስጥ ያለውን አኖይንቲንግ ኢምፓርት ማረት ይፈልጋል። ሙሴ ውስጥ ያለውን አኖይንቲንግ ኢምፓርት ማረት ይፈልጋል። ስለየትኛውም ሥጋ ጉዳይ ተከራክሮ ያቅም። ስለየትኛው ሙሴ ጋር ሲመጣ ይሄ ያለ የኔ ነው አለ። የዚህን ሰው ያኖይንቲንግ ኢምፓርት ማድረግ ፈልጋለሁ። አሁን ያንተ ክላስ ተቀየረ። አልሰማችሁ? ያንቺ ክላስ ተቀየረ። በኢየሱስ ስም ተቀየረ። እነ ኢያሱ ጋር ስትመጣ ስለ ስጋቸው አይደለም ስለ ጥምጣማቸው ነው ክርክሩ። ይሄ ሰውዬ ጥምጣሙ ቆሽሿል። ሙሴ ጋር ስትመጣ የዚህን ሰውዬ ቦዲ ፈልጓለሁ። የዚህን ሰውዬ ምን ፈልጓል? ፕሮፌቲክ ዓለም ላይ ሙሴና ኤልያስ ብቻቸውን አንድ ክላስ ናቸው። ብዙ ሰዎች ሙሴ እንደሞተ ነው የሚያስቡት። ልክ ነኝ? መጽሐፍ ቅዱስ በስጋው ተከራከሩ ነው የሚለ። ያ ማለት የተቀበረና የሞተ ሰው ስጋው ይበሰብሳል። ሉሲፈርና ማን የተከራከሩት በአስክሬኑና በነፍሱና በመንፈሱ ላይ አይደለም፣ በስጋው ላይ። ሰውየው አልሞተም ማለት ነው። ሌላ ሬለም ውስጥ ነው ያለው። እና ኢየሱስ ተራራ ላይ የነበረ ጊዜ ማንና ማን መጡ ይላል? ሙሴና ኤልያስ። እና ፒተር ሲያያቸው ፊዚካሊ ስላያቸው ለሙሴ ድንኳን ልስራለት አለ። ቢኮዝ የሞተ ሰው ድንኳን ልስራለት አትለ፣ ኢን ስፒሪት አየሁት ነው። ያንተ ክላስ ይቀየራል። ያንተ ክላስ ይቀየራል።
ያንተ መንፈሳዊ ክላስና ደረጃ ሲቀየራል በኢየሱስ ስም ሲቀየራል በኢየሱስ ስም ሲቀየራል ኢየሱስ ስምዖን ጋር ሲመጣ የጴጥሮስ ስም ማን ነበር ስምዖን ለከረኝ አይደል ለከረኝ ማን ነበር ስሙ ስምዖን ማለት ሎው ማለት ነው ህግ ማለት ነው የስሙ ትርጉም ህግ ማለት ነው ስምዖን ማለት ሌላኛው ትርጉሙ ወላዋይ ማለት ነው እና ኢየሱስ አየውና ኬፋ ነው አለው ኬፋ ማለት አለት ነው ከኔ ጋር ናችሁ አይደል ደ ሞመንት ኬፋ የሚለውን ስም ፒተር ሲያገኝ አለት ያለበት ዓለም ውስጥ ነው የገባው ክራይስት ደግሞ ያለት ነው የፒተር ደረጃ ነው ተቀይሯል ኔሙ የተሰጠው ሰዓት አይ ቲንክ እየገባችሁ አይደለ ይሄኛው ክላስ ነው የገባው ያለው ደረጃችሁ ሲቀየራል መንፈሳዊ ደረጃችሁ ሲቀየራል መንፈሳዊ ደረጃችሁ ሲቀየራል መንፈሳዊ ደረጃችሁ ሲቀየራል መንፈሳዊ ደረጃችሁ ሲቀየራል በኢየሱስ ስም ሲቀየራል ሶ መንፈስ ምን እንደሰጣችሁ መጠን እንዲናገሩ ምን ባላችሁ መጠን በሰጣቸው መጠን የሚናገሩትን ሜሴጅ ማን እየሰጣቸው መንፈስ የተሰጣቸው ደግሞ ምን እንዲሉ ነው ሄሎ ሆሊ ስፒሪት አንተ ላይፍ ላይ የመጣ ሰዓት ዝም ማለት አትችልም because የመጣው እንድትናገር ነው አንተ ምናልባት ዝም ካልክ ጨዋ ጴንጤ ልትሆን ትችላለህ ሄሎ ዝም ካልክ ጨዋ ጴንጤ ጨዋ የቸርች አባል መሆን ትችላለህ ሆሊ ስፒሪት የነካው ፐርሰን ዝም ማለት አይችልም በቃ ዝም ብለህ ብትልኝ እኔ አላስቻለኝም በቃ የሆነ አፊን የሚበላኝ ነገር አለ ምናምን ነው የምትለው ይሁንልህ በኢየሱስ ስም ይሁንላችሁ በኢየሱስ ስም ይሁንላችሁ ዝም በል ብለው መከረው እሺ ብላቸው ካስተር ደቃ በኋላ ዝም ማለታችሁ መናገር ነው የምትጀምረው መተንበይ ነው የምትጀምረው መፈወስ ነው የምትጀምረው ነፃ ማውጣት ነው የምትጀምረው ነፃ ማውጣት ነው የምትጀምረው ነፃ ማውጣት ነው የምትጀምረው ሶ 11 ዱ የሚናገሩት ምን ተብሏቸዋል ተሰጥቷቸዋል መንፈስ ቅዱስ ሞልቶባቸዋል የተሰጣቸው ግን እንደምናቸው ነው እንደመጠናቸው እንደሚናገሩትን ምን በተሰጣቸው መጠን የሚናገሩት በምን መጠን ነው በተሰጣቸው መጠን ምን ማለት እንደሆነ ልንገራችሁ በተሰጣቸው መጠን ማለት ከኔ ጋር ናችሁ ከኔ ጋር ናችሁ የአራት አመት ህፃን ልጅ ወይ አምስት አመት ህፃን ልጅ ያለ እዚህ ግቢውስ አራት ወይ አምስት አመት ወደ ኒላኩት ወይ ወደ ኒላኳት እንዲናገሩ በተሰጣቸው መጠን ማለት ነይ የኔ ቆንጆ ነይ ሷናያቻት ያ 10 11 አመት ህፃን አለ 15 16 አመት የሆነው ሰው አለ 15 16 17 አመት የሆነው ሰው ነይ እሷ ስንት አመቷ ነው እ እሱስ እንዲናገሩ በሰጣቸው መጠን ማለት እንደው ልንገራችሁ እሷ ማርኛ ትችላለች እሷ ማርኛ ይችላል እሱ ግን ሁሉም አማርኛ የተናገሩ እሷ የምታማራው አማርኛ መጠኑና የሱ መጠን ይለያያል የሱና የሱ መጠን ይለያያል የሷና የሷ መጠን ይለያያል አንድ ደግሞ እዛ ጋር ትልቅ ሽማግሌ ሰው ባስቀምጥ የሱና የሽማግሌ ሰው የመጠን ይለያያል የምትናገረው የሚሰጥህ በመንፈሳዊ አቅምህ ልክ ነው ምን ማለት ነው ልንገራችሁ spiritual baby kong la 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 ያልክ ጨርሳለ በቃ ያንዳንዱ ሰው ልሳ እንደዛ ነው አይደል ማሮ ይገባችሁ ነገር ሁሉም ግን ምንድነው የሚናገሩት አማርኛ ነው አይደል እሷ ምትና እሱም የሚናገረው አማርኛ እሷ ላይ ይገባት ይችላል ግን እሷም የምትናገረው አማርኛ ነው እሷም የምትናገረውን አማርኛ እሱ ላይ ይረዳ ይችላል እሱም የሚያወራውን አማርኛ ምናልባት እሷም የሚገባት በሱ እድሜ ልክ ስትሆን ነው ልክ ነኝ አይደል ፒተር የሚያወራው ሁሉም ይናገሩት አልኩ ግን ለሌሎቹ ምንድነው ያንተ እንደዛ እንዲሆን ጸልያል አልሰማችሁ ያንተ እንደዛ እንዲሆን ጸልያል ሶ ልሳኑ ሲመጣ ሁሉም የሚናገሩት ልሳን ሁሉም ይናገሩት ምንድነው ልሳን እዚህ ጋር ያለችው ልጅና እዛ ጋር ያለው ሰውዬ ግን በሌቭል እኩል አይደሉም አይ ሁለቱም የሚያወሩበት አማርኛ ሌቭሉ እኩል እንዳልሆነ ስፒሪቹዋል ዓለም ላይ ስትናገሩ ሌቭላችሁን ነው የምትገልጡት አልሰማችሁ ሌቭላችሁን ነው የምትገልጡት
ምናልባት እሷ የምታወራ ከዳቦ ከብስኩት ከዚህ ያለፈላት ታወራ ትችላለች ከመዝናኛ ምናምን ያለፈላት ታወራች እሱ ጋርም ስትመጣ ልክ እንደዛው ሄሎ እሷ ጋር ስትመጣ ትንሽ ከፍ ያለ ነገር እሱ ጋር ስትመጣ የሚያወራው መጠን በምኑ መጠን ነው መንፈሳዊ ዓለም ላይም ልክ እንደዛው ነው መንፈሳዊ ዓለም ላይ ልክ በተሰጠህ መጠን ማለት እዚህ ጋር ያለ ስፒሪቹዋል የሆነ ቤቢ ሞቷል ይላል እዚህኛው ከሞተ ምን ያህል ቀን ነው ይላል እዚህኛው በቀለም አልቀሰን አንቀብሮም ይላል እዚህኛው ጋር ስትሆን ግን እንደዛ ተኝቷል ነው የምትለው አልገባችሁ እዚህኛው ሌቭል ላይ ስትሆን አንቀላፍቷል እንቀስቀሳው ነው የምትለው ቶነ እንኳን ይቀየራል እዚህኛው ጋር ሞቷል ነው እዚህኛው ጋር አንቀላፍቷል ነው እዚህኛው ጋር ምንድነው ሞቷል ነው እዚህኛው ጋርስ ምን ማለት ልንገራችሁ አምስተኛ ክፍል ወይ ስድስተኛ ክፍል ተማሪ ሆነ እዚህ ብታስቀምጥ 11ኛ ክፍል ተማሪ እዚህ ጋር ባስቀምጥ ኮሌጅ ተማሪ እዚህ ጋር ባስቀምጥ ሁሉም ማትስ ነው የሚማሩት ማትስ የተማሩ ነው ብላችሁ አስቡ አምስተኛ ክፍል ያለው ተማሪ ራዲካል ኔጌቲቭ ራዲካል ከኔጌቲቭ ቁጥር ከምን ያወጣል ከራዲካል አይወጣም ብሎ ነው የሚያስበው እና ኔጌቲቭ ቁጥር ከራዲካል ይወጣል ወነ ታሰት ብለህ ብትጠይቀው ምንድነው የሚለህ ሐሰት ለሱም እንደምሰጠው ራይት ነው የምሰጠው 9ኛ ክፍል ላይ ወይ 10ኛ ክፍል ላለው ሰውዬ ኔጌቲቭ ራዲካል ከራዲካል ይወጣል አይወጣም ብትለው ሐሰት ቢልህ እንደምሰጠው ቢኮዝ እያንዳንዱ ዓለም ላይ አንዱ ነት ለዚህኛው ነት አይሰራም እሱ ነሱ ዓለም ላይ ያለው ነት እዚህኛው ጋር ስደርስ ምንድነው ያንዳንድ ሰዎች መንፈሳዊ ላይ ብላንተ እንደዛ እንዲሆን ጸልያለሁ አሜን ያንዳንድ ሰዎች መንፈሳዊ ደረጃ ላንተ እንደዚህ እንዲሆን ብጸልያለሁ ላንተ እንደዚህ እንዲሆን ብጸልያለሁ ልክ እንደዛ ሁሉ አይ ቲንክ በማትስ ትሪጎኖሜትሪክ የሚባል እንትን አለ አይደል ትሪጎኖሜትሪክ 9ኛ ክፍል የሚማርሷል ትሪጎኖሜትሪክ 9ኛ ክፍል የሚማርሰው ያቺን ትሪጎኖሜትሪክ የሚያጠናት ፈተና ለመድፈን ነው 11ኛ ክፍል ላይ ያለ ሰው ትሪጎኖሜትሪክ የሚያጠናው ፈተና ለመድፈን ነው ካምፓስ ሌቭል ላይ ያለ ሰው ትሪጎኖሜትሪክ የሚያጠናው ፈተና ለመድፈን ነው ናሳ ውስጥ ያለ ሰው ትሪጎኖሜትሪክ የሚያጠናው የፕሌን ወይም የሮኬት በር ለመስራት ወይም መስኮት ለመስራት ነው አልገባችሁ ገብቷችኋል 10ኛ ክፍል ላይ ያለ ሰው ትሪጎኖሜትሪክ የሚያጠናው ፈተና ለመድፈን ነው because x ላለመሆን 11ኛ ክፍል እንዳይገባ ስለሚያደርገው የሚያጠናው 11ኛ ክፍል ለመግባት ናሳ ውስጥ ያለ ሰው 12ኛ ክፍል ለመግባት አይደለም ትሪጎኖሜትሪክ የሚያጠናው ያንድ የሮኬት ንድፍ ለመስራት ነው ትሪጎኖሜትሪክ የሚያጠናው ያንተ እንደዛ እንዲሆን ጸልያል ምን ማለት ነው ልንገራችሁ አንዳንድ ሰው ጌታ እንደሚፈውስ ያቃሉ አንዳንዶች ደግሞ ዘው ይፈውሱዋል አልገባችሁ አንዳንዶች ጌታ እንደሚፈውስ ያቃሉ ምሳሌ ባዮሎጂ ስትማሩ አፕላይድ ባዮሎጂና ባዮሎጂ አለ ባዮሎጂ የተማሩ ሰዎች ባዮሎጂን አፕላይ ያላደረጉ ሰዎች ናቸው አፕላይድ ባዮሎጂ የተማሩ ሰዎች ግን ባዮሎጂን አፕላይ የሚያደርጉ ናቸው አይ ስፒሪት አፕላይ የሚደረግ ነገር ነው ስፒሪቹዋል ዓለሙን የሚያቁ ሰዎች አሉ ስፒሪቹዋል ዓለሙን ደግሞ አፕላይ የሚያደርጉ ሰዎች አሉ ያሰው አንተ እንድትሆን ጸልያለሁ አሜን ያሰው አንተ እንድትሆን ጸልያለሁ አሜን እግዚአብሔር እንደሚናገር የሚያቁ ሰዎች እዚህ አሉ እግዚአብሔር ይናገራል ብሎ ግን ፕሮፌሳ የሚያረጉ ሰዎች ደግሞ እዚህ አሉ። ያሰው አንቺ እንድትሆን ጸልያል። አሜን። አልሰማዋችሁ? አሜን። ያሰው አንተ እንድትሆን ጸልያል። አሜን። ሶ መንፈሳዊ ነገርም ጋር ስትመጣ መንፈሳዊ ነገር ልክ እንደዛው ነው። አንዳንዶች በእውቀት ደረጃ ያቁታል፣ አንዳንዶች በተግባር ያቁታል። ሙሉ ዓለም ላይ አንተ እዚህ ቁጭ ብለሃል፣ ሙሉ ዓለም ላይ ያለ ሰው በሙሉ እግዚአብሔር ይፈውሳል ብትለው ሁሉም ኤቲስ የሆነም ሰው ይፈውሳል የሚል ልክ ነኝ አይደል? 100% ይፈውሳል የሚል በኔ ፈውሳል ማለት አፕላይ ማድረግ ነው። እግዚአብሔር ይናገራል ብለህ ማመን ሙሉ ዓለም ላይ ያለ ሰው በሙሉ ያምናል። በኔ ይናገራል ብለህ ማመን ግን አፕላይ ማድረግ ነው። ባንተ አፕላይ ሲደረገ ያለው አሜን። ባንተ አፕላይ ሲሆን ያለው አሜን። በረምስም ብዙ ጊዜ ሪሊጂየስ በሆኑ ሰዎችና መንፈሳዊ ነገርን በሚያንቀሳቅሱ ሰዎች መሃል ያለው ጸቦ ምን መሰለህ? ሪሊጂየስ የሆነን ሰው እግዚአብሔር ይፈውሳል ብትሉ ይፈውሳል የሚል ስፒሪቹዋል የሆነ ሰው ግን ይፈውሳል አይደለም የሚል በእኔ ይፈውሳል የሚል እና ሪሊጂየስ የሆነ ሰው ይፈውሳል ይልህና ጥያቄው ለምን ባንተ ተፈወሰ ነው። ይናገራል ይልህና ለምን ባንተ ይናገራል? ቢኮዝ አንተ ነህ ያቃል፣ አስተዳደገን ያቃል፣ አወላለደን ያቃል፣ ንግግረ ኤቭሪቲንግን ያቃል። ሄሎ ልክ ነኝ አሁን ያንተ ሬለም ሲቀየር ያለ አሜን። ያንተ መንፈሳዊ አቅም ሲቀየር ያለ አሜን። ያንተ መንፈሳዊ ደረጃ ሲቀየር ያለ አሜን። በኢየሱስ ስም ሲቀየር ያለ አሜን። ሶ
እሷ የምትናገረው መጠን የሚያድገው መቼ ነው ስትለኝ እሷ ስታድግ ነው ለከኔ ባንዳንድ በሽታ ምክንያት 20 አመት ሆናችሁ የሚሉ ሰዎች አገጥማችሁ አያውቁም 25 30 አመት ሆናችሁ ሆይ እነዚህ ሰዎች አንተ ነህ ያደጉ ይመስለ ያንድ ሀገር ያንድ ቋንቋ ያንድ ሲቪላይዜሽን እድገት በቋንቋ ይለካል አይደል ሄሎ ምን ይለካል ማለት መስመሰላችሁ ኮምፒውተር ከመፈጠሩ በፊት ኮምፒውተር የሚለውን ቃል አታውቁም ሮኬት ከመፈጠሩ በፊት ሮኬት የሚለውን ቃል አታውቁም ዘ ሞመንት ክሬት ያደረከው ታይም ላይ ነው ኔም የምፈጠረው ሶ ያንድ ሰውን ስልጣኔ ክሬት ባረጋቸው ቃሎች ታቋለ እኛ ታቃለ ሸሚዝ እንኳን መስራት ስላልቻል ሸሚዝ የጣሊያን ቃል ነው ባልዲ የጣሊያን ቃል ነው ባልዲን ግን አንተ ክሬት ያደረከሳት አንተ ነህ ስምምሰጠው ልክ እንደዛ ሁሉ መንፈሳዊ ቋንቋ ባደገ ቁጥር መንፈሳዊ ምርግመትህ ልክ እንደዛው ነው ሶ እሷ ባደገሽ ቁጥር የምትናገረው ቃል ምን ይላል ያድጋል የምትናገረው ቶን ያድጋል ልክ እንደዛ ሁሉ መንፈሳዊ ደረጃ መንፈሳዊነትህ መንፈሳዊ everything ያደገ ቁጥር የምትናገረው ነገር ሁሉ ያድጋል ፓስተር ክሪስ የሚባል አገልጋይ የምታቁ ሰዎች ስለ ፓስተር ክሪስ ፕሮፌት ኤንጀል ወይ መንፈሳዊ አባት ሲያወራ እንደዚህ ይላል ፓስተር ክሪስ ይሄንን ዘመን አሁን ያለንበትን ዘመን 25 አመት የቀደመ ሰው ነው የሚለው ምን ማለት እንደሆነ ልንገራችሁ ፓስተር ክሪስ የዛሬ አንድ ወር አዎ የዛሬ አንድ ወር ተኩል አንድ ሰው አንድ ሊንክ ላከልኝ ግሬት ፕሮፌት ነው ትልቅ ፕሮፌት ነው አንድ ሊንክ ላከልኝ ሊንኩን አየሁት ሊንኩን ሳየው ፓስተር ክሪስ 7 ቢሊዮን ህዝብ አገለግላለሁ ብሎ የፈጠረው ሊንክ ነው 7 ሚሊዮን አይደለም ያልኩ 7 ቢሊዮን ሊንኩ ተፈጥሮ በ15 ቀናት ውስጥ 4 ቢሊዮን ህዝብ ተመዝግቧል በ15 ቀናት ውስጥ 4 ቢሊዮን ህዝብ ተመዝግቧል ሰውየው አቲቲዩዱን ንግግሩን ሐሳቡን ስታየው መንፈሳዊ ሌብል ይገባል አልገባችሁም ስለ 7 ቢሊዮን ህዝብ የሚያወራን ሰው መንፈሳዊ አቅሙን የምትለካው በዛው ልክ ነው ስለ 700 የሚያወራን ሰው መንፈሳዊ አቅሙን የምትለካው በዛው ልክ ነው ስለ 70 ሰው የሚያወራ በዛው ልክ ነው ንግግሩ አቅሙን ይነግራል 7 ቢሊዮን ማለት ቢያንስ የሚቀረው ካለም ህዝብ መካከል 280 ሚሊዮን ብቻ ነው ሌላ ሁሉ ይመዘገባል ብሎ በእግዚአብሔር ፊት ነው የምነግራቸው በ15 ቀን ውስጥ እዛ ሊንክ ውስጥ 4 ቢሊዮን ህዝብ ሚሊዮን አይደለም ያልኩ 400 ሚሊዮን አይደለም 4 ቢሊዮን ህዝብ ተመዝግቧል ዊዝን ይሄ የኮሮና ታይም ላይ ያንድ ሳምንት ፕላትፎርም ዘረጋና እንደዚህ አለ በዚህ አንድ ሳምንት ውስጥ 1 ቢሊዮን ህዝብ እንደርሳለን አለ እና እሱና ቤኒን ላይቭ ገቡ አንድ ፕሮግራም 1.3 ቢሊዮን ህዝብ ነው ያያቸው ነገርዮ ከመፈጠሩ በፊት የሚያወሩት አይተ መንፈሳዊ አቅማቸው ተገምቷል because የሚናገሩት የተሰጣቸው ነው የሚናገሩት ያሰቡት አይደል የሚናገሩት የተሰጣቸው ነው አንተ ስለ 200 ከሆነ ያወራን የተሰጠ 200 ነው 4 ቢሊዮን 7 ቢሊዮን ከሆነ ያወራን የተሰጠ ያንን ሁሉ የሚሸፍነና የሚወጥ ነው አሜን ስለ 10 እና ስለ 20 ከሆነ ያወራን የተሰጠ ቤት መጠን ነው ሰውየው 4 ቢሊዮን ህዝብ 7 ቢሊዮን ህዝብ እንደርሳለን ብሎ ሲያወራ የሆነ ፕላትፎርም እናምን ከመዘርጋቱ ባለፈ እየነገረ ያለው ነገር 7 ቢሊዮን ብሎ ሲያወራ እየነገረ ያለው ነገር አንድ ነው የተሰጠውን ነገር እየነገረ ነው because መንፈስ እንደሚናገሩት መጠን ምን አላቸው ሰጣቸው የሰውየውን መጠን አይተ የተሰጠውን ቃል ማወቅ ትችላለ ዛሬ በጌታ በኢየሱስ ስም ጸልያለሁ አሜን ተው 7 ቢሊዮን በጣም ሊከብዳችሁ ኢትዮጵያ ስትሰጠው ያየሰዋል በኢየሱስ ስም እንዲሰጣችሁ ጸልያለሁ አሜን አልሰማዋችሁ አሜን because የሚሰጥህ ምን እንደሚል መጠን ነው እ ባየው መጠን ነው ባየው መጠን ነው የሚሰጥህ የምትናገረውን ባየው መጠን ነው አሜን ስትናገር ሰምተን ምን ያህል እንደተሰጠህ ማወቅ እንችላለን ምን ማለት መሰላችሁ በአንድ ድርጅት ውስጥ አራት ሰዎች ቢኖሩ አንደኛው የሁለት ሺህ ብር ደሞዝ ተከፋይ ቢሆን እኔ ጋር ናችሁ አንደኛው 5000 ብር ቢበላ አንደኛው 10000 ብር ቢበላ ሌላኛው 100000 ከዛ ድርጅት ቢከፈለው ስለዛ ድርጅት አራቱም እኩል ማውራት አይችሉም እንደ ተሰጣቸው መጠን ነው የሚያወሩት because የተቀበሉት የሚናገሩት መጠን ያክለው የተቀበሉት የአውቶሪቲያቸውን ያክለው ሶ
ريليجيوس لمون اتموكر ጥሩ ጨዋ ሰው ለመምሰላት ሙከር መናገር ጀምር አልሰማዋችሁ because መንፈስ ቅዱስ ዝም ብሎ አይደለም አንተ ላይፍ ላይ መጣው የምትናገረውን ጭምር ይዞ ነው የመጣው አሜን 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 እና የመጀመሪያው የመንፈስ ቅዱስ ሙላት ሐዋርያ ሥራ ላይ ሲደረግ የተናገሩት የሰው ቋንቋ ነው የታችሁ ቆነ ዘይና በሩ ሰዎች ሰማቸው ነው የሚልስ መጽሐፍ ቅዱስ ሐዋርያ ሥራ 2 ላይ ምን እንደሚገርም ይልንገራችሁ አብዛኛው አማኝ እኛ ጴንቴኮስታል ለም ብሎ ነው የሚያምነው አይደለ ጴንቴኮስታል በዓለ 50 ቀን በዓል አይደለ እኛ ጴንቴኮስታል አይደለሁም ብዬ ነው ማምነው ለም ብትልኝ በዓሉን ያከበሩ ሰዎች አይደለም መንፈስ ቅዱስ ያገኛቸው አልገባችሁ በዓሉን ያከበሩ ሰዎች አይደለም ሆሊ ስፒሪት ያገኛቸው በዓሉን ሽሽት የተደበቁ ሰዎች ናቸው ያገኛቸው ፋስቲንግ ላይ የነበሩ ሰዎች ናቸው ያገኛቸው ጴንቴኮስታል በዓልን ለማክበር የተሰበሰቡ እነሱ የምትናገሩት እንደ ሰሙት የተቀበሉት ግን ተሰብስበው ሲጸልዩ የነበሩ ሰዎች ናቸው እኛ ከጴንቴኮስታልም በላይ ነን በዓልን ለማክበር ከተሰበሰቡም በላይ ነን በጌታ በኢየሱስ ስም ጸልያለሁ ታላላቆች ባንተ ምክንያት እጃቸውን ለኢየሱስ ይሰጡ ያለው አያላን ባንተ ምክንያት እጃቸውን ለኢየሱስ ይሰጡ ያለው ገዢነን አለቃነን የሚሉ ባንተ ምክንያት እጃቸውን ለኢየሱስ ይሰጣ ያለው የሃይማኖት አባትነን የሚሉ እጃቸውን ባንተ ምክንያት ለኢየሱስ ይሰጣ ያለው ለኢየሱስ ይሰጣ ያለው ለኢየሱስ ይሰጣ ያለው መንፈስ ምን ባላችሁ መጣን እንዲናገሩ በሰጣችሁ መጣን ሶ ማውራት ጀምሩ ሲባል ስፒሪት መጥቶባችሁ ማውራት ጀምሩ ሲባል ማውራት የጀመረው ፒተር ነው ከ120 ሰው መካከል ማውራት የጀመረው ማን ነው ማውራት የጀመረው ፒተር ነው ሳምታይምስ በጣም የሚገርመኝ ነገር ልንገራችሁ የሆነ ነብይ ጋር ከ15 በፊት አንድ ቤት ህብረት ውስጥ አብረ ተጸልይ ነበር አብረህ መንፈስ ሼር አድርጋል ከዛ መካከል ግን አንድ ሰው ነው ብድግ ብሎ መተንበይ የጀመረው አንተ ስቲል እዛው ውስጥ ነህ ስፒሪት ሼር ያደረጋችሁት እኩል ነው ማውራው ነገር ልክ ነው ሁሉንም በሳት አምሳል አንደበታቸው ላይ ሲቀመጥ እኩል ሊተቀመጠባችሁ የሚያወራው ሰው ግን አንድ ነው because ሌላው ዝምታን የመረጠው ተቀብሎ ዝምታን የመረጠው አንዳንዱ ግን እኔ ተቀብያለሁ ዝም አላለም ብሎ መናገርን የጀመረው እና ፒተር መናገር ሲጀምር መናገር የጀመረው ነገር እንኳን እነሱን የሚያስገድለው እናንተ የሰቀላችሁት ኢየሱስ ነው ያለው ታኔጋር ናቸው አይደል ምናልባት አንተ ሁከታውን ጩኸቱን everything-ን ሁሉን ነገር ፈርተ መሸሸግ መደበቅ የሆነ ነገር መርጣ ሊሆን ይችላል ነገር ምንም ችግር የለው ምንም አይመጣም ብለው በድፍረት የወጡ ሰዎች ግን always spiritual ዓለም ላይ win ያደርጋሉ አሜን ሁሉ ጊዜ spiritual ዓለሙ ላይ win ያደርጋሉ አሜን ሁሉ ጊዜ spiritual ዓለሙ ላይ win ያደርጋሉ አሜን ሶ ፒተር ብቻውን ምን ማለት ጀመረ መናገር ጀመረ ብቻውን ተነሶ 11 ቁመው አብረውት አፖስትል የተባሉ ሰዎች ቁመው እሱ ብቻውን ምን ማድረግ ጀመረ እሱ ብቻው አንተ ከትውልድ መካከል ተለይተ ብቻህን ከኔ ጋር ናችሁ አይደል ብቻህን መተንበይ ስትጀምራ ያለ አሜን መፈወስ ስትጀምራ ያለ አሜን ነጻ ማውጣት ስትጀምራ ያለ አሜን ብቻህን አሜን ብቻህን አሜን ሳምታይምስ ምን እንደሚገርም ይልንገራችሁ በእግዚአብሔር ዓለም ውስጥ የነቢያት ማህበር ተሰብስበው የነበሩበት ስፍራ ላይ ኤልሳን አገኙትና ጌታ አሉት ማሰረ ዛሬ ምን ሊለው ሊወሰድብ ነው አሉት ምኖች ናቸው ያሉት የነቢያት ልጆች ወይም የነቢያት ማህበር ማሰረ ምን ሊለው እንደዚህ ብለው ትንቢት የሚነግሩ ሰዎች የትንቢት ዓለም ለምምድ ያላቸው ሰዎች ናቸው ሰውየው እጅ ከመስታጠብ ባለፈ የሚያቀው አገልግሎት የኤልያስን ብቻ አንድ ቀን አገልግሎ ያቀም አንድ ቀን ተንብዮ ያቀም አንድ ቀን ፈውሶ ያቀም ምንም ነገር አድርጎ ኦልዌስ የሚከተለው ግን አንድ ሰው አለ ሲተነብ የሚያወሱ አለ ሲፈውስ የሚያወሱ አለ እሳት ሲያወርድ የሚያወሱ አለ ያም ሰው ደግሞ ግራም ያጋባ ሰው ነው ከተማው ውስጥ አብሮ የሚኖር ሰው አይደለም ዶክመንት የሆነ ነገር አድርጎ ጥሎ የሚሄድ ነው ከተማው ውስጥ ይገባ ጠብቀህ ነው ጅምት አስተጣጥመው እና ሰውየው ኤልሳ የሚባለው ሰውዬ ተራራ ተራራውን ይያየ የዛን ሰውዬ መገለጥና መምጣት ነው የሚጠብቀው የሆነት ቦታ መጥቷል ከተባለ ማነዛለ ኤክስፔክቴሽኑን አስቡት ገሪገርናችሁ
የሆነች ሰዓት ከሰማይ አውርዶ ጥሎ ተራራ ላይ ለ40 ቀን ለአንድ አመት የሚቆይን ሰው አንድ አመት ሙሉ ተጠብቀው ሲመጣ ተጠብቀ እጅ ማስተጣብ አስበው የኤልያስ ላይፍ ስታይል እንደዚህ ነው። ከዛ አንድ ቀን ጌታ ምን ሊሉ አሉት? መወሰዱን እንኳን ማናቀ እዛው ያንም የባት ማህበር ያለ ሰውዮ መጎናጸፈ ይዞ መጣ። ሰውዮ መጎናጸፈ ይዞ ሲመጣ ፕሮፌሲ የሚናገሩ ሰዎች እዛሉ። ድንገት መጎናጸፊያ ወስዶ ዮርዳኖስን ከፍሎ ከተሻገረ ብዙ ነገር ከተፈጠረ በኋላ አንድ ቦታ ላይ የነቢያት ማህበሮች ተሰብስቦ መጡ። አንደኛው መጣ ጌታ ሊወሰር ነው ብሎ ድምጽ ይሰማ እንደ ሰው መጣ። ኤልሳ ነው አቤታን እኔ ከጎረቤቴ ተዋስኩት ምሳር ነበር አለ። ሂዝ ኤ ፕሮፌት እኮ እሱ ማን ነው ብትለኝ ይሄን የሚናገረው ሰው የራሱ ፕሮፌት ነው። የተዋስኩት ምን ነበር? ምሳር ነበር፣ መጥረቢያ ነበር። እሱ ምን አለብኝ? ምን አለብኝ? ሶ ናው አለው አይ አም ኤ ፕሮፌት አይ ኖ ግን ሌላ ግሬት ፕሮፌት አለ እዚህ ኔሽን ውስጥ ያሰው አንተ ነህ፣ ያንተን ሰፖርት ፈልጋለሁ አለው። ሌላተኛው መጣች ባለ ያለችው የነቢያት ማህበር እና ቀንደኛ ነብይ ነበር አለችው። እዳ ጥሎብኝ ይሞታው ናው ባሌ ደሃ አድርጎ ይሞታል ፕሮስፐር የሚያረጋኝ ነብይ ግን መጥቷል ያለችው። ምን ብሎብኛል? ሌቭላቸው ነው ቀድም ትናንትና ትንቢት የነገሩ ሰዎች ለሶሉሽን አሁን አንተ ጋር ሲመጡ ያለው አሜን። ለሶሉሽን አንተ ጋር ለመፍቴ አንተ ጋር ሲመጡ ያለው አየ ጌታ ሊወሰር ነው ብሎ ትንቢት የነገረው ሰውዬ ምሳር ወርቆብኛል ብሎ ነው የመጣው። ነቢያት ማህበሩ ውስጥ እንደዚሁ ጌታ ሊወሰድብህ ነው የተባለው ሰውዬ ሰውየው ሙቶ ራሱ ሰውየው ሙቶ መጣች ሚስቲዩዋ ባሌ ሂ ኤ ፕሮፌት ፕሮፌቲክ አኖይንቲንግ አለው ግን እዳ ጥሎብኛል እዳ ጥሎብኛል። ትናንትና ፕሮፌሲ የነገሩ ሰዎች ዛሬ ግሬስ ኢምፓርት ሊያረጋ አንተ ጋር ሲመጡ ያለው አይ ቲንክ አንድ ሰው ነው የተቀበለኝ። አሜን። ዛሬ ሶሉሽን ፍለጋ አንተ ጋር ሲመጡ ያለ ሶሉሽን ፍለጋ አንተ ጋር ሲመጡ ያለ ሶሉሽን ፍለጋ አንቺ ጋር ሲመጡ ያለ ውሰድ አልሰማችሁ? ውሰድ ትናንት በእነሱ እጅ የፈወሱ ሰዎች ዛሬ ነብይ ብለው አንተ ጋር ሲመጡ ያለው አሜን። ቢኮዝ ነብይ ብለው አንተ ጋር ሲመጡ ያለው ማለት በሌቭል ስበልጣቸው ያለው አሜን። በዳይሜንሽን ስበልጣቸው ያለው አሜን። ስበልጣቸው ያለው አሜን። ስበልጣቸው ያለው አሜን። ግን እዚህ ሬለም ውስጥ ለመግባት የሚያስፈልግ አንድ ነገር ነው። big የሆነ expectation ነጮች እንደዚህ ይላል expectation is the mother of the manifestation ይላል። big የሆነ expectation ሊኖር ይገባል። አየህ ባሪያ ሊወሰር ነው ሲባል ሌላ ሰው ቢሆን እያለቀሰ ወደ ቤቱ ነው የሚመለሰው። ይሄን ሁሉ ዘመን የተከተልኩት እግዚአብሔር ሰው ጥሎኝ ሊሄድ ነው ብሎ ሊያለቅስ ነው የሚሰበሰበው። እንዴት ጌታው ይሄንን ሰው ይተወስዳል ብሎ ነው የሚያለቅስ? ይሄኛው ሰውዬ ግን አኖይንቲንጉን ሳልቀበለው አይሄድም። አሜን። ኤክስፔክቴሽን ላይ ታችሁታል። አኖይንቲንጉን ሳልቀበለው ምን አለ? ቢግ የሆነ ነገር ኤክስፔክት የምታረክ ከሆነ ጋድ ቢግ የሆነ ነገር ባንተ ማኒፌስት እንዲያደርግ ያደርጋል። አሜን። ኤክስፔክቴሽንህ ቢግ ይሁን። አጠገባችሁ ያለውን ኤክስፔክቴሽንህ ቢግ ይሁን በሉት። ጥበቃ ትልቅ ይሁን በሉት። because next sim yihonaw inde tebekkaw no amen next sim yihonelish inde tebekkshaw no amen next sim yihonelish inde tebekkshaw no amen manifest kedus beluski ejig betam wodahallo and sew zi gubay wustarchew deliverance netsa ndi wota betsellilet kaza ያሰው ዴመኑ ማኒፌስት አርጎ ያንዳንድሽ ገልቻለሁ ያንዳንድሽን ፋይናንስ ያሰርኩት እኔ ነኝ ያንቺን ወንድም ይገደልኩት እኔ ነኝ ቢልሽ ነፃ ከወጣ በኋላ ፍርድ ቤት ይጃልሽ? አማርኛ ነው ያወራው አይደል? ፍርድ ቤት ይጃልሽ? ለምን? በሱ ውስጥ ነው የተናገራለ። አማኝ ስትሆን ዝም ማለት የለብህም።
ባንተ ውስጥ ነው የሚናገራለ አጋንንት ሲሆን አሜን ትላለ ችግሩ ከሄን እኮ አጋንን ሲናገር አጋንንት ነው ትላለ አንተ ስትናገርና ሌሎች ሲናገሩ ግን እነሱ የሚናገሩ ይመስላል ሆሊ ስፒሪት እኮ በውስጥህ አለ የሚናገር በውስጥህ አለ ሶ ንግግርህን እንደ ኖርማል ንግግር አታየው የእግዚአብሔር ሰው ሲናገሩ እንደ ኖርማል ንግግር አትየው ባንተ ውስጥ ነው የሚናገር አንድ ግለሰብ እዚህ ጋር ቆማ የሁላችሁንም ስራ ያብላሻችሁት እኔ ነኝ ኢትዮጵያ ውስጥ ይሄ ሁሉ መታየት ነገር የተፈጠረው በእኔ ነው ስትል ሴትዮዋን ስታያት እኮ 26 አመት ላይ ሆናት ይችላል ፖዚሽኗን ብታየው ምንም ነገር እንትን ማለት ላይ ይችላል ያቺ አንድ ሴት ግን ብቻዋን ይሄን ሁሉ ነገር ማሰር ይችላልች because በውስጡ አለ ከዛ ወዲያው በኢየሱስም ነው የምትለው ምን አይጨከን በኢየሱስ የዴመኑ አውቶሪቲን ዕቅና ሰጣው በኢየሱስም በኢየሱስ ማለት ነው መጀመረው አንተ ውስጥ ያለውን ስፒሪት ዕቅና ሰጣው በረም በስሙ የምትናገሩት በሷ አቅም ለክ ይሆን አይ ቲንክ አገልግሎት በመጀመርበት ታይም ላይ ብዙ አብሮኝ ያሉ ሰዎች ይስቁብኝ ነበር ኢትዮጵያ ውስጥ ፕሮፌቲክ አገልግሎት እንዲወደድ አድርጋለሁ በመስራቅ አፍሪካ ውስጥ አይቶ የማይታወቅ ፕሮፌቲክ ዳይመንሽን ገልጣለሁ እንደዚህ ወሬዎች በሙሉ እንደዚህ ናቸው ኢትዮጵያ ውስጥ አይደለም መስራቅ አፍሪካ ውስጥ ነብይ እንዳለ ለሁሉም ማሳያል ወሬዎች በሙሉ እንደዚህ ነው መስራቅ አፍሪካ የኔ ነው ብዬ ነው ጸልዩ ስጸልይ እንኳን ስጸልይ እንደዚህ ብዬ ነው ጸልዩ መስራቅ አፍሪካ የኔ ነው አልሰማችሁ ስናገር because እኔ ውስጥ ያለውን ስፒሪት ሊሚት አላደርገውም አልገድበውም የምናገረው በሱ አቅም ልክ ነው የምናገረው በሱ አቅም ልክ ነው የምናገረው አንተ ባንተ አቅም ልክ ለምን ትናገራለህ ውስጥህ መንፈስ ቅዱስ አለ በሱ አቅም ልክ ተናገር አይ እኔ ሚሊየነር ነኝ አለለም ቢሊየነር ነኝ አለለም ሞር ዳን ዳት ነኝ ለምብት ይሄን ሁሉ ክሬት ያደረገ በባህር ያለው ወርቅ የሱ የሆነ በተራራ ላይ የተሰወረው ያለው የተሰወረው አፍ የሱ የሆነ እሱ በእኔ ውስጥ አለ ሚሊየነር ነኝ ካልኩት እየገደብኩት ነው ቢሊየነር ነኝ ካልኩኝ እየገደብኩት ነው ከዛ ለፍ ያልኩኝ ነኝ አልሰማው ከዛ ለፍ ያልኩና አንድ ሰው መጥቶ የቢል ጌት ልጅ ነኝ ቢልህ እኮ ተደነግጣል ወንበርን ብድግ ብለህ ተነስተህ ሰጥዋለህ የቢል ጌት ልጅ ነኝ ስላለህ ብቻ እኛ ሞርዳን ዳትነን ሰማይና ምድር ነው የፈጠረ እያንዳ 250 ቢሊዮን ከዋክብትን በስም የሚጠራ አንድ በዚህ ዩኒቨርስ በእኛ ባለንበት ህዋውስ 8 እና 9 ፕላኔቶች አሉ አይደል ፕሉቶን ከቀነሳቸው 8 ይሆናሉ አንድ ፕላኔት አለ ዝናብ ሲዘንብ የሚዘንበው ዳይመንድ ነው የዛ ፕላኔት ባለቤት አባተ ነው እዚህ ውሃ ነው የሚዘንበው ዛ ፕላኔት ጋር ስትሄድ ግላስ እና ዳይመንድ ነው የሚዘንበው ማለት የዛ ፕላኔት ነዋሪ ብትሆን ዳይመንድ ድንጋይ ነው ዛ ፕላኔት ውስጥ ለሚኖር ነዋሪ እሱን ክሬት ያደረገው ያንተ አባት ነው ሶ ባንዲት ዳይመንድ ዋጋ ራስህን ከመዘንከ ዋንተ በጣም ወርደሃል እኔና አንተ የእግዚአብሔር ልጆች ነን አልሰማችሁ የእግዚአብሔር ልጆች ነን እኔና አንተ የእግዚአብሔር ልጆች ነን ኢየሱስ የእግዚአብሔር ልጅ ነኝ ሲል ማይንዳቸው ውስጥ ምን እንደመጣ ልንገራችሁ ይሄ ያናጥ የማን ልጅ ነው አሉ መጀመሪያ ፋይናንሱ ነው ማይንዳቸው ላይ መጣው ያናጥ ልጅ ምን ሊኖረው ይችላል because የእግዚአብሔር ልጅ ሊኖረው የሚችለው ነው ያቃሉ የእግዚአብሔር ልጅ የሰማይና የምድር ወራሽ እንደሆነ ያቃሉ ካሪጋናችሁ እና ኢየሱስ የእግዚአብሔር ልጅ ነኝ ሲል የዮሴፍ ልጅ ነው አይደለም ያሉት ስራውንም ጭምር ይጠቀሱ ያናጥ ልጅ ዳነ ብለው ሊያሳምኑት ነው የሞከሩት እና ኢየሱስ እንደዛ ሲል እውነት ነው አይደለም ያለ የእግዚአብሔር ልጅ ነኝ ያለው የትኛውም ነገር አንተ እንዲመዘን አትፍቀደለት የትኛውም ያለህበት ሰርከምስታንስ ያንተን ሁኔታ እንዲወስነው አትፍቀደለት አሜን ስትናገር ውስጥህ ባለው መንፈስ ልክ ተናገር አሜን ስትናገር ውስጥህ ባለው ምን ነገሳት ለፕሬየር እኔ ጋር ይመጣሉ ነገሳት መፍቴ ፍለጋ እኔ ጋር ይመጣሉ ሃያላኖች መፍቴ ፍለጋ እኔ ጋር ይመጣሉ ታላላቅ የሚባሉ ሰዎች መፍቴ ፍለጋ እኔ ጋር ይመጣሉ ዲክሌር ማድረግ ያለብህ እንደዚህ ነው because ውስጥ ያለውን ስፒሪት መገደብ የለብህ ውስጥ ያለውን መንፈስ ምን ማለት የለብህ hello ምን ማለት የለብህ መገደብ የለብህ አራት በአራት በሆኑ ወንበር ላይ ዙፋን ላይ በተቀመጡ ሰዎች ራስህ መገደብ የለብህ because መጽሐፍ ቅዱስ ለእግዚአብሔር ዙፋን ሲናገር አራት በአራት ስለሆነ ወንበር አይደለም ስለእግዚአብሔር ዙፋን የሚያወራው
አንድ ሰው እግዚአብሔርን በዙፋኑ ላይ አየሁት ካለ ወንበር ላይ ተቀምጦ አየሁት ይላል አይደለም? ሰማይ ዙፋኑ ነው የሚለው። ሰማይ ብለን ስለ ዩኒቨርሱ ከሆነ ምናወራው 250 ቢሊዮን ከዋክብት አንድ ላይ ተጨምቀው የሱ ዙፋን ናቸው። ምድር ምን ያክል ሰፊ እንደሆነች 250 ቢሊዮን ከዋክብት በዙፋኑ ላይ አየሁት ካለ አንድ ነብይ እግዚአብሔርን በዙፋኑ ላይ አየሁት ካለ 250 ቢሊዮን ከዋክብት አየሁ ይላል ነው። ቢኮዝ መጽሐፍ የሚነግረን ሰማይ ምኑ ነው የሚለው? ሰማይ ምኑ ነው? አስቡት፣ ሰማይ ዙፋኑ የሆነ ምድር የግሩ መረገጫ የሆነች እግዚአብሔር ሰማይ አይችልኝም ምድር ልትሸከመኝ አይችልም ያለ እግዚአብሔር 2 ሜትር በማትሞላው ባንተ ውስጥ አለ። አልገባ? 2 ሜትር በማትሞላው ባንተ ውስጥ አለ። ምድር አትሸከመኝም ሙሉ ሰማይ ዩኒቨርስ አይሸከመኝም ያለ እግዚአብሔር 2 ሜትር በማትሞላው ባንተ ውስጥ አለ። ሆይ ለምን አንተ ራስን ትገድበዋለህ? ያማል አንተ ከሰማይ በልጣሃል። በእግዚአብሔር እይታ ውስጥ አንተ ከ250 ቢሊዮን ከዋክብት የሚበልጥ የሚልቅ ዋጋ አለ። አንተ ከሙሉ ምድሩ ከሰባቱ ማህግሮች የሚበልጥ ዋጋ አለ። ዋጋ ስላለህ ነው ከነዚህ ሁሉ ሳይኖር አንተ ውስጥ እየኖረ ያለው። ሶ መንፈስ ቅዱስን ተካፍያል በመንፈስ ቅዱስ ተሞልቻለሁ ካልክ መጀመሪያ መቀየር ያለበት ንግግርህ ነው። ንግግሬ ነው በሉሲ አካውንት ውስጥ እንዳለው አላወራም በሉ። ዶክተሮች እንደነገሩኝ አላወራም በሉ። እናቴ እንደነገረችኝ አላወራም። እንደ ዘራችን አላወራም። አላወራም በሉ። አላወራም በሉ። ዛሬ የመንፈስ ቅዱስን ኃይል በህይወታችሁ ላይ ጣራለሁ። አሜን። በህይወታችሁ ላይ ጣራለሁ። አሜን። በህይወታችሁ ላይ ጣራለሁ። አሜን። በህይወታችሁ ላይ ጣራለሁ። አሜን። በህይወታችሁ ላይ ጣራለሁ። አሁን ስማቸውን አላስተውሶም ኒል አርምስትሮንግ የሚባል ጨረቃ ላይ የወጣ ሰው ታቃላችሁ? የመጀመሪያው ጨረቃ ላይ ረግጧል የሚባል ሰው። ከሱ ውጭ 3 ሰዎች ነበሩ አብረውት የወጡት። ከሶስቱ አንዱ የቤተክርስቲያን አገልጋይ ነው። ሁልጊዜ ቸርቹስ በሚሰበሰቡበት ታይም ላይ እንደዚህ ይላቸዋል፣ ሬ እንኳን ምድር ላይ አይደለም ጨረቃ ላይ ሄጄ ስለ ጌታ ወራለሁ ይላቸዋል። ኦልዌይስ እንደዚህ ይላቸዋል። በጌታ ፊት ነው የምነግራቸው። ኒል አርምስትሮንግን ተከትለው አራቱ ጠፈር ላይ ሲወጡ ጠፈር ላይ የኢየሱስን ስጋና ደም ሆሊ ኮሚኒየን ወስደዋል። ያስወሰዳቸው ይሄ የምነግራቸው አገልጋይ ነው። እና ሰውየው የሚናገረው ልክ ነው ማለት የሆነ ነጭ አፍሪካ ውስጥ ጂ ሰብካለው ነው የሚል። ይሄ ሰውዬ ግን ጨረቃ ላይ ነው የሚል ማለት ጨረቃ ላይ ከልጅነቱ ጀምሮ የሚያወራ ጨረቃ ላይ ሆሊ ኮሚኒየን ወስዳለሁ ጨረቃ ላይ ጌታን አገለግላለሁ ነው የሚል። እና ጨረቃ ላይ የመጀመር ጨረቃ ላይ እንደተረገጠ መጀመሪያ የተደረገው ነገር ምንድነው ብትለኝ የኢየሱስ ስጋና ደም ነው ሆሊ ኮሚኒየን እንትሰደው የኢየሱስን ስጋ። ሰውየው ራሱን ሊሚት የሚያረክ ሰው ነው። የሚናገረውን ያክለው መንፈስ ቅዱስ በውስጥህ አለ። አሜን። አየ ጨረቃ ላይ መሄድ በማይታሰብበት ዘመን ጨረቃ ላይ ሄጄ ሆሊ ኮሚኒየን ወስዳለሁ ብሎ መናገር የጀመረ ፐርሰን በእናንተ ማህበር ውስጥ እብድ ነው ይሄ ሐሰተኛ ነው ምናምን ብለህ ነው የምታወግዘው። ቢኮዝ በእናንተ ማህበር ነው ያልኩት፣ በእኛ ማህበር አላልኩም። በእኛ ማህበር ውስጥ ኢምፖሲብል ለራሱ ፖሲብል ነው። ኢምፖሲብል የሚለውን ቃል ስታነበው አይ አም ፖሲብል ነው የሚለው። በእኛ ዓለም የማይቻል ነገር የለም። በእግዚአብሔር ዓለም አይቻልም የሚባል ነገር ሁሉ እንኳን ዲክሽነሪው አይታወቅም። ኢምፖሲብል የሚባል ነገር በእግዚአብሔር ዓለም የለም። ኢምፖሲብል የሚባል ነገር በእግዚአብሔር ዓለም የለም። ኤቭሪቲንግ ምን የሚበለው መጽሐፍ ቅዱስ ደግሞ ለእግዚአብሔር ሁሉም ነገር ፖሲብል ነው አይልም። ለሚያምን ሁሉ ምን ይላል? አንተ አማኝ ነህ፣ ከዛ መንፈስ ተጠምቀሃል፣ በዛ መንፈስ ታተመሃል። አሜን። ሶ ኤቭሪቲንግ ላንተ ይቻላል። አሜን። ያ ሶ ስፒሪቱ እንደሰጠህ መንፈስ እንደሰጠህ መናገር መጀመር ነው ያለብህ። አሜን። መናገር ይሄ በቃ አይሆንም ሲሉ አይሆንምንም ራሱን አይሆንም ማለት ነው ያለብህ። አይሆንም ያሉህን ሰዎች እናንተ አትሆኑም ነው ማለት ያለብህ። ስም በፍጹም ሊሚት እንዳታረገው። ሆሊ ስፒሪት አንድ ሰው ላይፍ ላይ አክቲቭ መሆኑን ከመናቀበት መንገድ መካከል አንዱ ምንድነው ትለኝ ሰውየው ሲናገር ስንሰማው። እናንተ እዚህ ሆናችሁ ወደ እግዚአብሔር የምትናገሩ ከሆነ ያ ጸሎት ነው። ወደ እግዚአብሔር የምትናገሩ ከሆነ እናንተ እዚህ ሆናችሁ ወደ በሽታችሁ ወደ ችግራችሁ ወደ ነገራችሁ የምትናገሩ ከሆነ ያ ጸሎት አይደለም። ስልጣናችሁን እየተጠቀማችሁ ነው። ስልጣናችሁን መጠቀም ባለብህ ጉዳይ ላይ መጸለይ የለብህም። ከኔ ጋር ናችሁ? ስልጣንን መጠቀም ባለብህ ጉዳይ ላይ መጸለይ የለብህም። አባቶ ይቅባት ፈልጋለሁ አባቶ ይነፈልጋለሁ ስትል እየጸለይክ ነው።
በሽተኛ ጋር ስትመጣ ግን ያለህን ነው የምትሰጠው። ፒተር እንጸልይ አይደለም ያለው ያንን ሽባ ሰው ያግኝቶት እንሰጣለን ያለው because authority ያለው የሚሰጥ ነገር አለው። የሚሰጥ ነገር አለው። አልሰማችሁም? የሚሰጥ ነው። ሌሎቹ ብርና ወርቅ ይሰጣሉ አለ። በደምስም by the way ፒተር ነው ብርና ወርቅ ያለው። እኛ ምን ሰጠህ ብርና ወርቅ የለንም ያለው ፒተር ነው። ዮሐንስ ዋይዝ ነው አዎ የለንም ማለት because ዮሐንስ የባለ ጸጋ ልጅ ነው። ዮሐንስ ባለ ጸጋ ነው። አየ ፒተር የሚሰጠውም አለው ብር ወርቁም አለው። so peter በጣም ወይ ስለነበረ ዮሐንስ ብርና ወርቅ ሳይሰጥ ሰውየው ግር ሰጠው። so ዮሐንስ ብርና ወርቅ ከመስጠቱ በፊት ፒተር ግር ሰጠው። አሁን ያንተ ሚኒስትሪ እንደዛ ሲሆን ያለ ይሄ ሰውዬ ቺባ የሆነው ሰውዬ የተቀመጠው ባለ ጸጎች በሚገቡበት በር ላይ ነው። ፒተር በባለ ጸጎች መንገድ ይሄደ ብርና ወርቅ የለኝም ነው የሚለ because ፒተር ብርና ወርቅ የለኝም ሲል የባለ ጠግነቱን መንገድ ኦሬዲ ይዞታል። አልሰማችሁ? ኦሬዲ በባለ ጠግነት መንገድ ላይ ነው። አንተ ለብርና ወርቁ ኦን ዘ ትራክ ነህ አሁን። እና መንፈስ ቅዱስ ላይፋችሁ ላይ መጣሳ ዝም ማለት አትችሉም። የታመመ ሰው አይታችሁ ሳንቲም ጥላችሁ አታልፉ። ከኔ ጋር ናችሁ? የታመመ ሰው አይታችሁ እግዚአብሔር ይርዳህ ብቻ ብላችሁ አልፋችሁ አትሄዱም። የምትናገሩት ነገር አላችሁ። ከኔ ጋር ናችሁ? የምትተነብዩት ነገር አላችሁ። ሶ መንፈስ ሲመጣ ሁሉ ጊዜ የምትናገሩን ነገር ይዞ ነው የሚመጣው። በጣም አቅም የሌለው አንድ ሰው ጥይት እንኳን እንዴት እንደሚተኮስ የማያውቅ አንድ ሰው ኖርማል ሆነ አግኝተው ጎንበስ ብሎ የሚሰግድልህ አንድ ሰው ድንገት አንድ አጋንንታዊ ክፉ መንፈስ ሲጠናወተው ጀበና ደርድሮ ፎቶ ይዘለት መተህንን ሰውዬ ምን ላድርገው ይልሃል አይደለ? ግደል ይል ስትለው እንደሚልህ ስፒሪቱ ሲመጣ ተጠብቆ ሰውየው ምን ብየዋል ይልሃል? ገድየዋለሁ። ምን ብየዋለሁ? ሰውየውን ከስፒሪቱ ውጭ በታስበው ውሻ መግደል የማይችል አቅም ያለው ሰው ነው። ልክ ነኝ? ደሞመንት ስፒሪቱ የመጣ ሰዓት ግን ከተማ መግደል ይችላል። ለምን እንደሆነ ልንገራችሁ። ስፒሪቱ የሚጠብቀው የሰውየውን ንግግር ነው። መንፈሱ የመጣ ሰዓት ይሄ ያውለ መንፈስ የመጣ ሰዓት ሰውየው ዝም ቢል ፎቶን ይዘለት ይርከው ሰውዬ ምንም አይሆንም። ልክ ነኝ አይደል? ስፒሪቱ እንዲንቀሳቀስ ነው ሰውየው የሚናገረው። ምን እንዲል? ክፉ መንፈስ እንዲንቀሳቀስ ነው ሰውየው የሚናገረው። ልክ ነኝ አይደል? ልክ እንደዛ ሁሉ አንድ ነብይ የሚናገርብህ ለምን እንደሆነ ስካልገባ ድረስ ምንም አይፈጠርልህ። ነብዩ ውጭ ወተሰታገኘው ኖርማል ሰው ሊሆን ይችላል። የትንቢት ስፒሪት ፕሮሰስ ሲያረግ ወገን ላይፍ ላይ እንደዚህ ሆን ሲል ማረግ ያለብህ አንድ ነገር ነው። ምን ማረግ እንዳለብህ ልንገር። ገብርኤል መጥቶ ለማርያም ነገራት ይህ እንዴት ይሆንልኛል ያለችው። ከዛ በኋላ እንደዚህ የልዑል ኃይል አማርኛውን እንደዚህ የሚለው ይህ እንዴት ይሆናል ብላ ማርያም ስትጠይቀው ኃይል አለ ነው ያላት። ሶ አንድ ሰው በትንቢት መንፈስ ቁጥጥር ስር ሆኖ እንደዚህ ይሆንልህ ሲባል እንዴት ይሆናል አይባልም። because የሚናገረው ወር ጀርባ ነገር ይሆን የሚፈጽም ኃይል አለ። አይ ስፒሪቱ የመጣው ሊፈጽም ነው። አሁን የተነገሩት ትንቢቶች ሁሉ ከዚህ ሰዓት ጀምሮ እንዲፈጸሙ ጸልያለሁ። በኢየሱስም እንዲፈጸሙ ጸልያለሁ። ስለ አገልግሎት፣ ስለ ቅባት፣ ሰዎችን ስለ መርዳት፣ ስለ ልጅ ስለ መውለድ፣ ስለ የትኛውም ነገር የተነገረ ትንቢት በሙሉ ከዚህ ሰዓት ጀምሮ አሁን እንዲፈጸም ጸልያለሁ። አሁን እንዲፈጸም ጸልያለሁ።